በመኖሪያ ቤታቸው ወይም በተለያዩ አጋጣሚዎች ከሳምባ ቲቪ ህመምተኞች ጋር ቅርበት ያላቸው ሰዎች በተለይ እድሜያቸው ከ15 ዓመት በታች የሆናቸው ልጆች ለቲቪ ህመም የተጋለጡ ስለሆነ የቲቪ ባክቴሪያ በሰውነታቸው እንዳይሰራጭና የቲቪ ህመምተኛ እንዳይሆኑ ወደ አቅራቢያ ጤና ተቋማት በማምጣት የቲቪ መከላከያ መድኃኒት እንዲወስዱ ይመከራል። ልጄ አብዛኛውን ጊዜ ጎረቤቴ ካለች ሳምባ ቲቪ ህመምተኛ ጋር ስለሚያሳልፍ ለቲቪ ህመም ተጋላጭ እንደሆነና በሂደት የቲቪ ህመምተኛ ሊሆን እንደሚችል ከጤና ባለሙያ ባገኘው ትምህርት ታውቂያለሁ። በመሆኑም ልጄ የቲቪ ህመምተኛ እንደሆነ የመከላከያ ህክምና በጤና ተቋም እንደሚገኝ ትምህርት በማግኘቴ በዚሁ መሰረት ህክምናውን እንዲያገኝ አድርጌያለሁ። በላብራቶሪ ምርመራ ከተረጋገጠ የሳምባ ቲቪ ህመም ጋር የቅርብ ግንኙነት ያላቸው የቤተሰብ አባላት በተለይ እድሜያቸው ከ15 ዓመት በታች የሆናቸው ልጆች በሐኪም የሚሰጠው የቲቪ በሽታ መከላከያ ህክምና በወቅቱ እንዲያገኙ ማድረግ ራስን ቤተሰብንና ማህበረሰብን ከቲቪ በሽታ መከላከል መሆኑን አይዘንጉ። ይህን መልእክት ያቀረበላችሁ የጤና ሚኒስቴር ከአሜሪካ ዓለም አቀፍ የተራድኦ ድርጅት USAID እና ከማኔጅመንት ሳይንስ ፎር ሄልዝ MSH ጋር በመተባበር ነው።